ከቅርብ አመታት በተለይ በኢህአዴግ በትልቀት የመታደስ ንቅናቄ ከተኮላሸበት በኋላ በአገራችን ከቁጥጥር ውጪ በሆነ ምክንያት የሰላም ጦት መስፋፋቱ መረጋጋት እየጠፋ ሁከትና ግርግሮች በስፋት እየጨመረ መምጣቱ ህግና ስርዓት ማስከበር ለምን እንዳልተቻለ የህገ መንግስቱና የፌደራል ስርዓቱ ጸረ የሆኑ ጽንፈኞች የፖለቲካ ኃይሎች አስተሳሰብ የበላይነት አግኝቶ እንደፈለጉት የሚፈነጩበት ሁኔታ ለምን እንደተፈጠረ የአገር ክብርና ለዓላዊነት እንዲሁም የፖሊሲ ንጻነትን አስከብሮ የቆየውን ጽኑ እምነትና ስርዓት ለምን በፍጥነት እየተሸረሸረ እንዳለ የተጀመረውን የልማትና የጸረ ድህነት ትግል ወደ ኋላ ተቀልብሶ ቁልቁል መውረድ ለምን እንዳጋጠመ ዲሞክራሲያዊ አንድነታችንና ፌደራላዊ ስርዓታችን አደጋ ውስጥ የወደቀበት ምክንያት በዝርዝር ፈትሾና የዚህ መሰረታዊ ምክንያቶችና ተጠያቂ ማን እንደሆነ ኃላፊነት በተሞላውና በከፍተኛ ህዝባዊና ሀገራዊ መንፈስ ገምግሟል። ይህ ሁኔታ እንዲፈጠር እዚህ ደረጃ ያደረሰው ዋና ምክንያት መስመሩና ስርዓቱ እንዲመራ ኃላፊነት የተሸከመው አመራር ኢህአዴግ ከሚታወቅበትና ከሚለይበት መሰረታዊ እምነቶች ያፈነገጠ የአገሪቱ እነታ ወደ ጎን በመተው ቅጥባጣ ደባል አመለካከት እየተበረዘ አጥር የሌለው የህገ መንግስት ጥሰት እየፈጸመ ለሀገራችን ህዝቦች ሙሉ ዋስትና የሰጠውን የፌደራል ስርዓት አደጋ ውስጥ የሚያስገባ አስተሳሰብና ተግባር የበላይነት አያያዝ በመምጣቱ ነው። ኢህአዴግ በ2010 ባካሄደው በጥልቀት የመታደስ እንቅስቃሴ ያስቀመጣቸው መሰረታዊ የግምገማ ነጥቦችና የመፍትሄ አቅጣጫዎች በጥብቅ ዲሲፕሊንና የተጠያቂነት መንፈስ ተግባራዊ ባለማድረጉና ወደ ትክክለኛው ባህሪውና መስመሩ ለመመለስ ስለተቸገረ ነው ይህን ሁሉ ችግር እያጋጠመው ያለው። ሀገር የሚበትን ተግባር ሲፈጸም የህዝቦች ስቃይና መከራ እንዲበራከት ትልቅ ሚና የሚጫወቱ ኃይሎች እድል እንዲያገኙ ያደረገው የኢህአዴግና የአመራሮቹ ችግር ነው። በመሆኑም እስካሁን ለደረሰው ጥፋት ተጠያቂ መኖር አለበት። ከዚህ ችግር የመውጫ መንገድ ደግሞ አንድና አንድ ብቻ ነው። ይኸውም ኢህአዴግ ወደ ትክክለኛው እምነቱና ባህሪው እንዲመለስ ማድረግ ነው። ህገ መንግስቱንና ፌደራላዊ ስርዓታችንን በጥብቅ ዲሲፕሊንና ሳይሸራረፍ ተግባራዊ ማድረግ ሲቻል ብቻ ነው የአገሪቱ ዋስትና ጽኑ መሰረት የሚኖረውና የሚረጋገጠው። ሆኖም አሁን እየተፈጠረ ላለው ችግር ይበልጥ የሚያባብስ የአገራችን ህልውንና ክብር የሚነኩ ተግባራትን ከማሰብና ከመተግበር አልቀረም። ኢህአዴግ ጀምሮት የነበረውና ተኮላሽቶ የቀረው በጥልቀት የመታደስ እንቅስቃሴ ወደ ትክክለኛው መስመር እንዲመለስ ከማድረግ ይልቅ በቅርብ ጊዜያት አማራጩ የመፍትሄ አቅጣጫ ተብሎ እየቀረበ ያለው ጉዳይ ኢህአዴግን በማዋሃድ አንድ ሀገራዊ ፓርቲ ማድረግ የሚል ነው። በመሰረቱ የፓርቲ ውህደት ጥያቄ በተለያዩ ጊዜያት ሲነሳ የነበረና በጥናት እንዲመለስ አቅጣጫ ተቀምጦ እንደነበረ ግልጽ ነው። ይህ አቅጣጫ የተቀመጠው ደግሞ ኢህአዴግ ጤናማ በነበረበት ወቅት በመሰረታዊ የድርጅቱ እምነቶችና መስመር ላይ ጽኑ እምነት በነበረበትና ምንም መሸራርፎች ባልነበረበት ወቅት ነው። ይሁን እንጂ የደፈረሰና ጉራማይሌ አመለካከትና እምነት የያዘ ኢህአዴግ አይደለም ለውህደት ከዚህ ቀደም ለነበረው አደረጃጀትም የሚሆን ያስተሳሰብና ተግባር አንድነት የሌለው ኢህአዴግ ነው ያለው። በሁሉም መሰረታዊ ጥያቄዎች የፕሮግራም ስትራቴጂ መለያምነቶች በህድ ድርጅቶች መካከል አንድ የሚያደርግ አመለካከትና እምነት በሌለበት ሁሉም ወደ ተለያየ አቅጣጫዎች በሚጋሉበት ውህድ አንድ ፓርቲ ሊታሰብ የሚችል አይደለም። አንድ የሚያደርግ የጋራ አመለካከት በሌለበት ወቅት አንድ ድርጅት እንደ ድርጅት ህልውና ሊኖረው አይችልም። አንድ የሚያደርግ አመለካከት በማይኖርበት ጊዜ ድርጅታዊ መበታተን እንጂ ውህደት ሊመጣ አይችልም። ስለዚህ ከውህደት በፊት ለመዋሃድ የሚያዋሃድንን ነገሮች ልናስቀምጥ ይገባል። ቀዳድመን ጽኑና ግልጽ መለያ መስመር አጥንተን ልንይዝ ይገባል። ኢህአዴግ እንዲበተን ከሚያደርጉ የተዛቡ አመለካከቶች በግልጽ አስቀምጦ ግልጽና ጽኑ ስርዓት አስቀምጦ ብቻ ነው ስለ ውህደት መነጋገር የሚቻለው። የፓርቲዎች ውህደት በፍጹም ዲሞክራሲያዊ ሂደት ማለፍ ይኖርበታል። በሁሉም እህድ ድርጅቶችና መላ አባላት ዲሞክራሲያዊ ውይይቶች ሳይካሄድ የሚፈጸም መሆን የለበትም። ስለዚህ አሁን ባለው ሁኔታ ኢህአዴግ ስለ ውህደትና አንድ ፓርቲ መሆን ሊታሰብ የሚችል አይደለም።
ከዚህ አግባብ ውጪ የሚኖር አማራጭ ለተፈጠረው ችግር የሚያባብስ እንጂ መሰረታዊ መፍትሄ ሊሆን እንደማይችል በጽኑ እናምናለን። እቺ ትላንት ለህዝቦች ሰላምና መብት መከበር በሰራችው ስራ በአለም ተምሳሌ የተነበረች ሀገር አሁን ለራሷ መሆን ተስኗት ከውጭ ሌላ የሚያረጋጋት ኃይል የሚጋብዝባት ሁኔታ እየታዘብን ነው። ህዝቦች ታግለውና መስዋዕትነት ከፍለው ያመጡትን የፌደራል ስርዓታችንን የሚያፈርስና አህዳዊ ስርዓት ለመመለስ በጠራራ ጸሃይ ሲሰብክና እሱ ነው ለኢትዮጵያ አማራጭ ሲባል እየተገነዘብን ነው። ህገ መንግስት በአንደኛ ወይም በሌላኛው ምክንያት ሲሸራረፍና ሲጣስ ማየት የዕለት ተዕለት ተግባር ሆኗል። ሌላው ቀርቶ በቀጣይ አመት መካሄድ የሚገባው ሀገራዊ ምርጫ ህገ መንግስታዊ ባልሆነ መንገድ መካሄድ አለበት የለበትም እየተባለ ነው። ድርጅታችን እንደ ተለመደው አላማውና መስመሩ ለህዝብ አቅርቡ ልክ እንደ ድሮ በህዝብ የተሞላ ይሁንታና ድጋፍ ለመምራት የሚጥር ቢሆን ምርጫ በተያዘለት ጊዜ ማካሄድ ግን ከዚህ በላይ ነው። ይህ አንድ መሰረታዊ ህዝቦች ሉዓላዊ ስልጣን የሚረጋገጥበት ህገ መንግስታችን በጽናት ለመተግበር ያለን ቁርጠኝነት የምናረጋግጥበት ሂደት ነው። ህገ መንግስት ሲመች የሚተገበር ሳይመች ሲቀር የሚጣስ አይደለም። በመሆኑም ህገ መንግስታዊ ስርዓቱ በማንኛውም ሁኔታ መከበር አለበት። ህገ መንግስታችን ባስቀመጠው የምርጫ ስርዓት መሰረት በተያዘለት የጊዜ መርሃ ግብር ሊካሄድና ከእኛ እናሸንፋለን አናሸንፍም የህዝብና የህገ መንግስት ክብርና ሉዓላዊነት መቅደምና መከበር እንዳለበት በተያዘለት ስርዓት በጥብቅ ተግባራዊ እንዲሆን ህወሐት በጽኑ ይታገላል። ብሩህ ተስፋና እድገት ጀምሮ የነበረ ሀገር ዘንድሮ ህዝቦቹ በሰላም ጦት እንዲሰቃዩ እንዲፈናቀሉ በጠራራ ጸሃይ ህይወታቸውና ንብረታቸው እንዲያጡ ዛሬ ነገ ምን ይፈጠር ይሆን ብለው በስጋት ተሸማቀው እንዲያድሩ በማንነታቸው እንዲሸማቀቁ ተመልሰው የሚበላና የሚጠጣ አጥተው እንዲማቀቁ መጠለያ አጥተው በብርድና በጸሃይ ላይ እንዲጣሉ ከማየት በላይ የሚያስደንግጥና የሚያሳፍር ተግባር ምን ሊኖር ይችላል? በዚህ አጋጣሚ ለደረሰው ሞት መፈናቀልና መንገላታት የተሰማንን ሀዘን እየገለጽን ተመሳሳይ ተግባር በህዝብ ላይ እንዳይፈጸም ህወሐት ከምንም ጊዜ በላይ በጽናት ይታገላል። እንዲህ አይነት ሁኔታ በሀገራችን ሲታይ ለሁሉ ሀገር ወዳድ ወገናችን ሊያሳስበውና ኃላፊነት እንዲሰማው የሚያደርግ ቢሆንም ይሄ እንዳይፈጠር መስዋዕትነት ለከፈለው ህዝብና ድርጅት ግን ይበልጥ ያሳስበዋል። በመሆኑ መላ ብሔር ብሔረሰቦችና ህዝቦች ዲሞክራሲያውያን ኃይሎች በህገ መንግስታችንና የፌደራል ስርዓታችን ጽኑ አቋም ይዛችሁ የምትታገሉ ኃይሎች ሀገራችን አሁን ከገባችበት መከራና ችግር ለማውጣት ተባብረን በጋራ እንድንሰራ ህወሐት ጥሪውን ያቀርባል። ህወሐት እንደ ድሮ የሀገራችንን ህዝቦች ወደ ቀድሞ ሰላማቸው እንዲመለሱ ህገ መንግስታዊና ፌደራላዊ ስርዓታችን በጥብቅ እንዲተገበር ከማንኛውም ጊዜ በላይ በጽናት እንደሚታገል ህወሐት በድጋሚ ያረጋግጣል። አሁን ያለው የኢትዮ ኤርትራ ሰላም በተለይ በኤርትራ ህዝብና በትግራይ ህዝብ የተጀመረው ወንድማዊ እንቅስቃሴና እስካሁን የደረሰበት አወንታዊ እድገት በመገምገም ለወደፊቱ ዘላቂና ዋስትና ያለው እንዲሆን ያለው ዝግጁነት የህወሐት ማዕከላዊ ኮሚቴ በድጋሚ ያረጋግጣል። የህወሐት ማዕከላዊ ኮሚቴ መግለጫ ሚያዝያ 4/2011 መቀለ። ይሄን ይመስላል እንግዲህ አድማጮቻችን የህወሐት መግለጫ። በግልጽ እንግዲህ እንደሚታየው ሙሉ በሙሉ ማለት ይቻላል ያለውን ያሁኑን ጠቅላይ ሚኒስትር አብይ አህመድን አስተዳደር ሙሉ በሙሉ አሁንም ነቅፏል። ኢህአዴግ በዚህ ሰዓት እንደሌለም ተናግሯል። እህት ወይ ደግሞ ኢህአዴግን ኢህአዴግ ያስባለው ድርጅቶች አንዳቸውም ተመሳሳይ የሆነ አመለካከት የላቸው፣ አይስማሙም። እንደ ፓርቲ እንዴት ሊቀጥሉ ይችላሉ የሚለው ራሱ ትልቅ አሳሳቢ ነው። ለማንኛውም ኢትዮጵያ ያው ትቀጥላለች ኢህአዴግ የፈለገውንም ቢሆን። እናመሰግናለን የአዲስ አበባ ተከታታዮች፣ ሰብስክራይብ፣ ላይክ፣ ሼር በማድረግ በተሰቦቻችን ሆኑ ለብዙ አመታት አብራችሁን ለነበራችሁ ደግሞ እናመሰግናለን። ኮሜንታችሁ አስተያየታችሁ ደርሶናል፣ እንበረታለን። ኢትዮጵያ እንግዲህ ለዘላለም ትኑር። መልካም ምሽት እንላለን ከአዲስ አበባ። ቻው።